ሰላም ጤና ይስጥልኝ የዚህ ቻናል ተከታዮች እንደምን ናችሁ? ዛሬ የማሳያችሁ ስትሪንግ ድሮ የሚያደርግ ሲምፕል የኦፕን ጂኤል ፕሮግራም ይሆናል። ሰው ፕሮግራሚን የምጽፈው ዴቭ ሲ ፕላስ ፕላስ ኢንቫይሮንመንት ላይ ነው። ስለዚህ ዴቭ ሲ ፕላስ ፕላስ እንከፍታለን። ዘን ከከፈትኩ በኋላ አዲስ ኒው ፋይል ኒው ላይ ገባ እና ኦፕን ፕሮጀክት እለዋለሁ። ዘን እዚህ ላይ ፕሪቪየስሊ ክሬት ያደረጉት አንድ ፕሮጀክት አለ ዜድ ዜድ የሚል ሰው ያንን ፕሮጀክት ከፍታለሁ። ሰው ፕሮጀክት ኒው ፋይል ክሬት አደርግለታለሁ። ስለዚህ ይህን ካደረግኩኝ በኋላ ኮዴን የምጽፍ ነው። ስለዚህ መጀመሪያ ኮዴ ሃሽ ኢንክሉድ ዊንዶውስ ዶት ኤች ነው። ሃሽ ኢንክሉድ ዊንዶውስ ዶት ኤች የምንጠቀመው ሲስተም ሰርቲቱ ውስጥ ያሉ ለግራፊክስ ፐርፐዝ የምንጠቀማቸው ዴልን ፋይሎች አሉ። እነዛን ፋይሎች ከዴቭ ሲ ፕላስ ፕላስ ላይብራሪዎች ጋር ሊንክ ለማድረግ ነው። ሌላኛው የማደርገው ነገር ዲፋይን ክለትስ አንደርስኮር ዲስብል አንደርስኮር አትግዚት አንደርስኮር ሀክ ኤች ላይን ደግሞ የምጠቀመው ኢንኮምፓቲቢሊቲ ፕሮብለም ሀፕን እንዳያደርግ ነው። 32 ቢት ኮምፓይለር እና 64 ቢት ኮምፓይለር ችግር እንዳይፈጥር ነው። ስለዚህ ፕሮግራማችን በስርዓት ያለ ኤግዚት ኤረር እንዲያጠናቀቅ ከፈለግን ይህንን ስቴትመንት መጻፍ ይጠበቅብናል ማለት ነው። ሶስተኛ ደረጃ ደግሞ ኢንክሉድ የምናደርገው ሌላኛው ሄደር ፋይል ኢንክሉድ ጄል ስላሽ ግላትስ ዶት ኤች ነው። ግላትስ ዶት ኤች አንደኛው የኦፕን ጄል ላይብራሪ ሲሆን ለተለያዩ ፐርፖዞች እንጠቀምበታለን። የመጀመሪያው የመሳያ ዊንዶችንን ክሊክ ለማድረግ፣ ሁለተኛ ደግሞ ሜኖችን ዴቨሎፕ ወራድ ለማድረግ፣ በሶስተኛ ደረጃ ኢቨንቶችን ሀንድል ለማድረግ እንጠቀምበታለን። ከዚህ በመጠቀም ፈንክሽን ነው ዲፋይን የማደርገው። የፈንክሽን ስም ኢኒት እለዋለሁኝ። ዩዘር ዲፋይንድ ፈንክሽን ነው፣ ምንም ፓራሜትር የለውም። እዚህ ፈንክሽን ውስጥ የምሰራቸው ስራዎች አሉ። የመጀመሪያው ባክግራውንድ ክሊር ማድረግ ነው። ባክግራውንድን ክሊር ለማድረግ ጄል ክሊር ከለር ላለውን ለምሳሌ ባክግራውንድ ዋይት እንዲሆን ከፈለግኩ ዋን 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 አድርገዋለሁ። ኦፓክ እንዲሆን ከፈለግኩ ወይም ትራንስፓረንት እንዳይሆን ከፈለግኩ ዜሮ አድርገዋለሁ፣ አራተኛውን ባሉ። ከዚህ በመቀጠል ማትሪክስ ሞዴን ዲፋይን የማድረግ ስራ ነው የምሰራው። ስለዚህ የማትሪክስ ሞዴ አይነት ጄል ፕሮጀክሽን ነው። ጀል ፕሮጀክሽን ለነን ትራንስፎርሜሽን ኦር ነን ትራንስፎርምድ ለሚሆኑ ኦብጀክቶች የምንጠቀመው የማትሪክስ አይነት ነው። ሌላኛው የማትሪክስ አይነት ጀል ሞዴል የሚባለው ነው። ስለዚህ የጀል ሞዴል የሚባለው ለዲፈረንት ትራንስፎርሜሽን ቴክኒኮች ልንጠቀሙ እንችላለን፣ ላይክ ትራንስሌሽን፣ ሮቴሽን፣ ስኬሊንግ። ከዚህ በመቀጠል የማደርገው ሊንክ ፕሮጀክሽንን ዲፋይን ማድረግ ነው። ኦርቶግራፊክ ከሆነ ጄል ኦርቶ ስድስት ፋይሎች ፓስ የማደርግለት ይሆናል። ለምሳሌ ለኤክስ ከዜሮ እስከ ሀምሳ አልኩት፣ ዋይን ደግሞ አጌን ከዜሮ እስከ ሀምሳ፣ የዜድን ደግሞ ከዜሮ እስከ አስር መሄድ ትችላለህ እያልኩት ነው። ስለዚህ ይሄ ቪንግ ፕሌን ነው ማለት ነው። ከዚህ በመቀጠል ሁለተኛው ሜትድ ዲፋይን ነው የማደርገው፣ ዲስፕሌይ ሜትድ። ይሄ ሜትድ አንዴ ምንም ፓራሜትር የለውም፣ ዩዘር ዲፋይንድ ሜትድ ነው። ስለዚህ ሜትድ ውስጥ የሚሰራ የመጀመሪያው ነገር ምንድን ነው? ፍሬም በፈሬን ክሊር ማድረግ ነው። ይህን ለማድረግ ጄል ሌክለር አንደርስኮር በፈር አንደርስኮር ቤት ላለው እዚህ በዚህ ስቴትመንት ፍሬም በፈሬን ክሊር ማድረግ እችላለሁ። ከዚህ በመቀጠል የማደርገው ነገር ምንድን ነው? ለምሳሌ እያንዳንዱ ቴክስት ለምሳሌ ኢትዮጵያ የሚል ስትሪንግ ዲስፕሌይ ማድረግ ከፈለጉ እያንዳንዱ ካራክተር ፖዚሽን ማወቅ ይጠበቅብኛል። እዚህ ለምሳሌ የመጀመሪያው ካራክተር ኢ እሱን ዲስፕሌይ ማድረግ ከፈለኩ ፖዚሽኑ እዚህ ጋር በዚህ ቤ ዲፋይን አድርጋለሁ። ጄል ራስተር ፖዝ ቱ አይ ቱ ስታንድ ሶር ቱ ዳይሜንሽናል ማለት ነው። አይ ደግሞ ኢንቲጀር ነው፣ ስለዚህ ኢንቲጀር ቫሉ ይሰጠዋለሁ። ለምሳሌ ቴን ኮማ ትዌንቲ ይበለው። ይህን ካደረግኩኝ በኋላ ካራክተሩን ራሱ መጻፍ ከፈለግኩኝ የምጠቀመው የግለት ኮማንድ ነው። ግለት ቢትማፕ ካራክተር እንደ ብራኬት ምንላለውኝ ግለት አንደርስኮር ቢትማፕ
underscore times underscore roman underscore 24 እዚህ ፎንት ታይፕ ታይምስ ኒው ሮማን ነው፣ ሳይዙ ደግሞ 24 ነው። ሰው እዚህ ላይ ካራክተሩን ነው የሚሰጥ የሚሆነው ሌት ኢ አልኩት። ሰው ኢን ካራክተርስ በዚህ ስቴትመንት መጻፍ እችላለሁ። ሌሎቹንም ካራክተሮች እያንዳንዳቸው ፖዚሽናቸውን ዲፋይን እያደረጉ የሚጽፍ ይሆናል። ስለዚህ እዚህ ወይ ፔስት ካደረግኩኝ በኋላ ፖዚሽናቸውን የማስተካከል ይሆናል። ለምሳሌ ሁለተኛው ካራክተር ኤክስ 10 ላይ ነበር 10 ኮማ ቼንጂ። ስለዚህ ሁለተኛው ከኢ አጠገብ እንዲሆን ከፈለግኩኝ 11 አደረግኩት ማለት ማሰብ የነበረው። ስለዚህ 11 ላይ ማን ዲስፕሌይ ይሁን ሰሌት ማድረግ እችላለሁ። እዛ በኋላ ቀጣይ 12 ነው፣ 13፣ 14፣ 15 የሚያንስ ከሆነ እንጀምራለን ወደ ታች። ካራክተሩ የመጀመሪያው ኢቲ ነው፣ ዘን ኤች፣ ከዛ በኋላ አይ፣ ዘን ፒ እና ፒ ሳይሆን ሆነው ዘን ፒ። ከዚህ በኋላ አይ እና ኤ ይቀራሉ። ሰው ቲስዝ አይ ቲስዝ ኤ። ይህን ካደረግኩኝ በኋላ እዚህ ጋር የአይ እና የፒን ፖዚሽን መስጠት ይጠበቅብኛል። 16 17 ሆኑ። ለምሳሌ እያንዳንዱን ካራክተር ከለር አንዴ መቀየር ከፈለግኩ ከለሩን መቀየር እችላለሁ። ሰው ይህን ማድረግ ከፈለግኩ የምጠቀመው ኮማንድ የጄል ኮማንድ ነው። ጄል ክላር ሲኤፍ። ለምሳሌ መጀመሪያውን ግሪን ማድረግ ከፈለግኩ 0.0 ኮማ 1.0 ኮማ 0.0 ይህን በማድረግ የመጀመሪያውን ካራክተር ከለር መቀየር ይችላሉ። ሁለተኛውን ካራክተር ትሪም ለምሳሌ የሎ ማድረግ ከፈለግኩ 1.0 1.0 0.0 በማድረግ መቀየር ይችላሉ። ሶስተኛውን ካራክተር ላይ ትሬድ ማድረግ ከፈለግኩ ችን ስለዚህ 1.0 0.0 በዚህ ወይ መቀየር ይችላሉ። ግሪን የሎ የመጨረሻ ግሪን የሎ። በዚህ ወይ ከለራቸውን ሴት አደረግኩኝ። አረንጓዴ ቢጫ ቀይ፣ አረንጓዴ ቢጫ ቀይ ከለር እንዲኖራቸውን ያደረግኩት። ይህን ካደረግኩኝ በኋላ ለምሳሌ አንደርላይን ማድረግ ከፈለግኩኝ ሰብስትሪንግ ወይም ስትሪንጋችንን በላይን ከስሩ አንደርላይን እንዲኖር ማድረግ ከፈለግኩ መጀመሪያ የላይን ከለር ዲፋይን አድርጋለሁ። ለምሳሌ ብላክ ማድረግ ከፈለግኩ የላይንን ከለር ብላክ፣ ዘንድ መጠቀም ያለብኝ ፕሪሚቲቭ ምንድን ነው ያንን ዲፋይን አደርጋለሁ። ስለዚህ ላይን ነው መጠቀም ያለብኝ። ላይን ደግሞ ዊድስ ይኖረዋል። ሰው ዊድሱን ለምሳሌ ቲን ላደርገው። ይህን ካደረግኩኝ በኋላ ፕሪሚቲቭ ዲፋይን አደርጋለሁ። ጄል ቢግን ኢን ዘ ብራኬት ጄል አንደርስኮር ላይንስ ሴሚኮለን ዘን ቨርቴክሱን ዲፋይን አደርጋለሁ። ቨርቴክስ ቱ አይ ሰው ኤክስ ከምን ይነሳ ያንን ዲፋይን ማድረግ ይጠበቅብኛል። ስለዚህ የኤክስ ቫሊዩ ኢኒሽያሊ ከስንት ነው ያስነሳ ነው? ከአስር ነው። ስለዚህ ከአስር እናስነሳዋለን። የዋይ ቫሊዩ ቼንጅ ነው። ትንሽ ስቅ እንዲል ከፈለግኩ 18 እንደዚህ ካደረግኩም በኋላ ሁለተኛው ቨርቴክስ ዲፋይን አድርጋለሁ። ቨርቴክስ አይ ደን ኤክስ እስከ የት ድረስ ሄዷል? እስከ 17 ነው። ሌት 18 ልበለው። ይዋይ ደግሞ ሴም ስለሆነ ከመጀመሪያ ቨርቴክስ ወይም ሆሪዞንታል ላይን ስለሆነ ደግሞ አድርገው የዋይ ቫሉ ተመሳሳይ ነው የሚሆነው። ሰው ጄል ቢገን ስላለ ጄል እንዲያስፈልገናል። ሴሚኮለን ፋይናሊ ጄል ፍላሽ ይባል። ስለዚህ ይህን ካደረግኩኝ በኋላ አሁን ወደ ሜይን ፋንክሽን ነው የሚሄደው። ኢንስ ሜይን ሜን ፋንክሽን የሁለት ፓራሜትሮች አሉ፣ አርግሲን እና ካር ስታር ስታር አርግቪ። ሰው እዚህ ሜን ፋንክሽን ውስጥ ቤዚክ የሚባሉት የግለት ፋንክሽኖችን ነው ኮል ማድረጋቸው። መጀመሪያው ግለት ኢኒት ወይም ግለትን ኢኒሻላይዝ የምናደርግበት
የፈንክሽን አይነት ነው። ስለዚህ ኤ ፕለስ ፓራሜትር ቫሉዎችን ይቀበላል። አርግ ቢ እና አርግ ሲ ይህን ካደረግኩኝ በኋላ በሁለተኛ ደረጃ ዲስፕሌይ ሞዴን ሴት አደርጋለሁ። ዲስፕሌይ ሞድ ሰው ምን ያህል በፈር ነው የምጠቀመው? አንድ በፈር ከሆነ ግለት ሲንግል እላለሁ። ኢሜጅ ኦር ግራፊክስ ከለር ኢሜጅ ከሆነ ደግሞ አርጂቢ እላለሁ። ሶስተኛ ደረጃ የምጽፈው ፕለትስ ኢኒት ዊንዶው ፖዚሽን የዊንዶው ፖዚሽናችንን ሴት ማድረግ እንችላለን። ለቴን ኮማቴን አልኩት። ሌላኛው ፕለትስ ኢኒት ዊንዶው ሳይዛችን ነው። ዊንዶው ሳይዝን ለምሳሌ 100,100 ኦር 200 ልበለው። ኤክስን 200,200 ይህን ካደረግኩኝ ነው በኋላ ዊንዶውን ክሬት ማድረግ ከፈለኩ በዚህ ኮማንድ ክሬት ማድረግ እችላለሁ። ዘን ታይትል መስጠት እችላለሁ። ሰው ድራው ስትሪንግ ኢንጀል። ሰው ይህን ካደረግኩኝ በኋላ ኢኒትስ የሚባለው ሜትር ኮል አድርገዋለሁ። ዘን ዲስፕሌይ የሚባለው ሜትር ኮል አድርጋለሁ። ሰው ዲስፕሌይ የሚባለው ሜትር ኮል የሚደረገው በዚህ ኮልባክ ፈንክሽን ነው። የግለት ኮልባክ ፈንክሽን ግለት ዲስፕሌይ ፈንክ ዘኔ ፈንክሽን የስን ዲስፕሌይ ነዋለኝ ማለት ነው። ፋይናሊ ግለት ሜን ሉፕ ላለ። ለዚህ ፕሮግራም ይጨርሻለሁ። አሁን የቀረኝ ስለማድረግ ነው። ፋይል ላይ ይገባለሁ። ሴቫስ የፋይሊን ስም ኤቲኤች ስትሪንግ ኢትዮጵያ ስትሪንግ ለማለት ፈልጌ ነው። ሴቭ ለዋለሁ። እናንተ በፈለጋችሁ ስም ሴቭ ማድረግ ትችላላችሁ። ን ካምፓይል ነው ማደርገው። ካምፓይል ስለው ኤረር ካለ ኤረሩን ዲስፕሌይ ያደርግልኛል። ለዚህ እንደምታዩት ምንም አይነት ኤረር የለውም። ሰው ረን አድርገዋለሁ። ረን ሳደርገው አውቴን ዲስፕሌይ ያደርግልኛል። ስለዚህ እዚህ ጋር እንደምታዩት ኢትዮጵያ የሚለው ስትሪንግ በአንደርላይን ዲስፕሌይ አድርጎልኛል። ሰው ፕሮግራም ይህን ይመስላል። ከወደዳችሁት ሰብስክራይብ፣ ላይክ እና ሼር በማድረግ ወዳጅ ኑን። በሌላ ታይም በሌላ ቶፒክ እስከምንገናኝ ባይ ባይ።